ثمانية بمتو يميونو هزباتشن يالو بقبرناو زارف لين يالو نقرقن دمي تاوكو لا أتاك علي أغري تمرت ويم دمو لجي دي بي كونتريبيتي يارغوغن يارلوغن كسلاسا صوست بمتو بلاي دلم እንግዲህ ክላስተር ፋርሚንግ ተብሎ በሚታወቀው ዛሬ እየተሰራበት ያለው ገበሬዎቹ መሬታቸው ትንንሽ ትንሽ መሬቶች ናቸው ያላቸው ግን አንድ ላይ ተሰባስበው በሰፊ መሬት ይሆንና ያንን በሜካናይዝ ማረግ ነው። ሜካናይዝ ለማረግ ደግሞ አንዱ ትልቁ ሊሰራ የሚችለው የሊዝ ፋይናንሲንግ ሲስተም ነው። እርሻው ዲፕ መሬት ውስጥ ገብቶ ፕሮዳክቲቭ ምርታማ በሚያደርግ መልክ ይታረሳል። በጊዜ ቶሎ ያልቃል። ከዛ በኋላ ደግሞ ዘሩ ከተዘራ በኋላ አጨዳው ላይ ሲደርስ በፍጥነት ያ ሁሉ ለፋንት ሳይኖር በኮምባይነር ቶሎ እርሻው አጨዳው ይካሄዳል።